ይባላል እግሬ ምን እንደነካ አላቀም አልወደኩም ምንም የወጋኝ ነገር የለም ዝም ብሎ ቀኝ እግሩ መጀመሪያ አበጠ በሁለተኛው ቀን ከእንደገና ግራ እግሩ አበጠ ያበጠው ደግሞ ቀላል አይደለም ባርሜል ያክል ሁለቱ እግር መቆም አልችልም መቀመጥ አልችልም እሱን አብጫ ከም ቤት ሲሄድ ምንድነው የወጋው ወደክሽ ብሎ ማርፈው ወቁ መዳንስ ሰጡ ምንም ልድን አልቻልኩም ሽንት ቤት መውጣት አልችልም ተቀምጬ መሸናት አልችልም እንደ ድንገት እዚ ማክሳኞለት እግሩን የጎተትኩኝ በቃ ኢዛ ሂጂ ሂጂ ልበስልኝ እግሩን የጎተትኩ ቀስ ብዬ መጥቼ ጉባኤ ውስጥ ተቀምጬ ያለው አፎስተር አገኘኝና እግርሽ አይቆረጥም አንቺ አትሞችም በእግር ካንሰር አትሞችም ብሎ ጸለየ ከዛ በኋላ ሂጂ ሲሄድ ከእንደገና እየቀለጠ እየቀለጠ ቁስሉ የለም ምንም እግሩ አልፈነዳም ምንም አልሆነም ምንም ጠባሳ የለም አሁን ወዴት እንደሄደ ብሎ ሰው እስከሚገረም ድረስ ምንም የለም እግዚአብሔርን አመስግኑ ባክሞች አዋጅ ከየት እግርሽ መቆረጥ እንዳለበት ነው እኔ ግዛሬ አንድ አዋጅ ነው ማወጃው የተፈተነው እምነቴ ምንም ሳይነቀነቅ ልቤ ውስጥ ያለው ቃል ያዘኝ እንደመልክ እስቲ እግሬ አይቆረጥም በስ እግሬ አይቆረጥም ድገምስቲ እግሬ አይቆረጥም ድገምስቲ እግሬ አይቆረጥም አሁን በደም ስም እንኳን ልቆረጥ አይደለም ወባ አለብሽ ካሉሽ ሁለተኛ ነገር ቆይቶ አይደለም ዛሬ ሳምንት እዚህ ቤት ቆመሽ ለምስክነት ካልቆምሽ ማለት ያድንት ካንሰል ለጌታ ቀላል ነው ከባድ ነው ቀላል ነው እስቲ ለጌታ በፊታችሁ ያቆመ ጌታ ነው ምላችሁ እግሯ ተቆርጣ ማትፈወስ ነበር ተቆርጣ ተፈወስ ነበር ውዴ አቤት ማነስብሽ ውዴ ለጌታ በደንብ ይጨበጨባል የሰው አፍ አይደለም ጌታ እንደው ያለኝ ልጅን ውደን ፈወስኩት ነው ያለኝ አሜን ከደሽ ከበስታ ነፃ ወጥተሽ ሳምንት እዚሁ እንገናኛለን ተገረመ ወዴት ሄደ ሲባል ቁስል ሲባል ቁስል የለም አልፈነዳም ምንም አልሆነም ወዴት እንደሄደ በቃ ጠፋ እስቲ ይቻላል በሉ እግዚአብሔር ሃሌሉያ ናይስ ጋስተ ያው ጌታ ተምስ ይመጣ ብቻ አይደለም እኔ በፈውሶ አይገርማለውና በጣም ነው ያበጣው አይደለም እንዴ እሱ ጌታ ነው አቤት አሁን እግሮ ያምራል በሰዓቱ አንድ እግሮ አንድ ይሄ ሁለት አንድ እግሮ ነው ያለው አይነሰማ አይንቀሳቀስ እስቲ አሜን ያለ ጌታ እንደገና ተቆርጣው እንኳን ቢሆን እስከማትፈወስ ነው የመጣው ግን ጌታ በጭ አፍርቻለሁ አለ እንደ ቃሉ የወጻዳ ብላ ቆንጆ ሆና